አባይ ምንድን ነው? ባህር በር ምንድን ነው? ግብጽ ራሱ ማናት? ቋንቋቸው ቀይ ባህርኛ፣ ውሃኛ፣ አባይኛ፣ ሰውኛ መሆን አለበት ቀጠናኛ። ወይ ደግሞ ግብጽና ሶማሊያ እንዴት ሊተባበሩ ይችላሉ? እንዴት የተባበሩ ነው የሚል ጉዳይ በመሆኑ ነው የሚነሳ። ባህር በር ሳይኖራት ባህር ኃይል ምናምን ሲባል ነበር። ስለ ቀጠና የምናወራበት ፕሮግራም እኮ ነው። ሀገሪቱ በውሃዎቿ ላይ በግራንድ ጉዳዮቿ ላይ ስትራቴጂ ማውጣት አለባት። ቀይ ባህርኛ ለሚስሩ ከ1516 ዓመት በፊት የባህር በር ያስፈልገናል ከጎረቤቶቻችን ጋር ተባብረን መስራት አለብን ብለው የወደብ አማራጭ ገና ታዳጊ ዜጋ ሆነው እንደ ዜጋ ሲያስቡበት ነው። ግን አሁን ባህሩም አባይም ለምን ያስፈልገናል? ገና መናገር አለብን። አንዳንድ ጉዳዮች ተፈራፈራለን ደግሞ ልናወራ መሸማቀቅ ያለብን ብዬ አላስብም። የሆነ ማንነታችንን ይናገራል፣ ካልቸራችን ይናገራል። በቃ ሰው ሁሉ ማውራት የለበትም። የሚያዳምጥ ሰው ያስፈልጋል። በጣም የጠላሁት ነገር እኔ ነው። እንዴት ነው 365 ቀን 120 ሚሊዮን ህዝብ ፖለቲካ የሚያወራው? ማለት ጤነኛ አይደለም እኮ ይሄ። ይሁን እውነቴን ነው የምልህ። እኔ እኮ እዛ ሀገር አንዱ የተማርኩት ይሄን ነው። የሁለት ፕሬዝዳንቶች የምርጫ ፉክክር ይኖራል፣ ባይደን እና ትራምፕ ሲፎካከሩ። ያ ሳምንት ያ ወር ከትላንትና አሁን ጀምሯል። ከትላንት ጀምሮ እስከ ምርጫው እስኪደረግ እስከ ኖቬምበር ድረስ ወሬ ሁሉ ፖለቲክስ ነው። ህዝቡ እዛ ሀገር ልክ ፕሬዝዳንታዊ ምርጫ ይደረጋል አይደል? ከአንድ ሳምንት በኋላ በጣም ጥቂት ሰው ነው ፖለቲካው ላይ የምታየው። ሌላው ወደ ሬጉላር ህይወቱ ገብቷል። ወጣቱ ኢንስታግራም ምናምን ሞዴል የሚሆን ወደ ሞዴል ስራው፣ አስተማሪ ወደ ማስተማሩ ምናምን ይሄዳል። ከዛ እነዛ ጥቂት ሰዎች ደግሞ ትንሽ ጊዜ ያወራሉ። ማን ሪፐብሊካን ውስጥ ቲም ይሆናል፣ ማን ዴሞክራት ውስጥ ቲም ይሆናል እያለ ይቆያል። ያ ወራት ምናምን ከዛ ደግሞ ይገለላል ደግሞ ከዛ ሌላውን አራት አመት የሚቆዩት የዜና አውታሮቹ ናቸው። እና በጣም ጥቂት ሰው ስራ ነው። አዎ ይሄ ሀገር አንዱ ስህተቱ የሚጀምረው ለኔ 365 ቀን 120 ሚሊዮን ህዝብ ፖለቲካ ካወራ በቃ እየሰራህ አይደለም ማለት። እኔ አሁን አሜሪካንን ከኢትዮጵያ ጋር ታነጻጽር በሚለው አልስማም። ምክንያቱም ለኔ ጥሩ ምሳሌ የሚሆነው እንደውም አሜሪካኖች እንዴት ነው ያለፉት? እንዴት ነው ያለፉት? የአሁኑ ጄኔሬሽን እንዴት ነው የሚኖረው? እነማንን ነው የሚያመሰግኑት? አወር ፋዘርስ ነው የሚሉ። አወር ፋዘርስ ይሉና 20 ሰዎች ይጠራሉ አገሩን የሰሩት። አገር ደግሞ በህዝብ አይሰራ። በነገራችን ላይ እኔ በሱም ማለት አገር ያላቸው ሰዎች ህዝብ አምኖ ተማምኖ ቪዥን ባላቸው 20 ሰዎች አገር ተሰርቷል። አለቀ። አሁንም እንደምታው አሜሪካንን የሚመሩት 1000 ሰው አይሆን። ሌሎቻችን ነዋሪ ነን። እንበላለን፣ እንጠጣለን፣ ስራ እንሄዳለን፣ እንመለሳለን፣ እናዳምጣለን፣ ኢንተርቴይንመንት እንጂ እኛ ምንም አይደለም። የዛም ሀገር ዜጋም ብትሆን እዛም ብትወለድ ጥቂት ሰዎች ግን ሀገሩን ይመሩት። ሀገርም የሚሰራው እንደዚህ። አባይ ምንድን ነው? ባህር በር ምንድን ነው? ግብጽ ራሱ ማናት? ቋንቋቸው ቀይ ባህርኛ፣ ውሃኛ፣ አባይኛ፣ ሰውኛ መሆን አለበት ቀጠናኛ። ወይ ደግሞ ግብጽና ሶማሊያ እንዴት ሊተባበሩ ይችላሉ? እንዴት የተባበሩ ነው የሚል ጉዳይ በመሆኑ ነው የሚነሳ። ባህር በር ሳይኖራት ባህር ኃይል ምናምን ሲባል ነበር። ስለ ቀጠና የምናወራበት ፕሮግራም እኮ ነው። ሀገሪቱ በውሃዎቿ ላይ በግራንድ ጉዳዮቿ ላይ ስትራቴጂ ማውጣት አለባት። ቀይ ባህርኛ ለሚስሩ ከ1516 ዓመት በፊት የባህር በር ያስፈልገናል፣ ከጎረቤቶቻችን ጋር ተባብረን መስራት አለብን ብለው የወደብ አማራጭ ገና ታዳጊ ዜጋ ሆነው እንደ ዜጋ ሲያስቡበት ነው። ግን አሁን ባህሩም አባይም ለምን ያስፈልገናል?